ትግራይን ያለ ትውልድ ለማስቀረትና ሀገርን ለማፍረስ እየጣረ ያለውን አሸባሪው የሕወሓት ሽብርተኛ ርዝራዦችን ለመደምሰስ የሚደረገውን ዘመቻ እንደግፋለን ሲሉ በድሬደዋ ከተማ የሚኖሩ የትግራይ ተወላጆች አስታወቁ። አሸባሪው ቡድን ሕፃናትን በጦርነት በመማገድ በዓለም አቀፍ ወንጀል መጠየቅ እንዳለበትም አመላክተዋል። ነዋሪዎቹ ለኢትዮጵያ ዜና አገልግሎት እንደተናገሩት የአሸባሪው የሕወሓት ቡድን በሰሜኑ የሀገሪቱ ክፍል ላይ እየፈጸመ የሚገኘው ሽብር ሁሉም ሊያወግዞ ይገባል ብለዋል። እኔም ሆንኩ ሌላው ትግራዊ የሕወሓት የሽብር ቡድን በጽኑ እናወግዛለን፣ በተቀናጀ መንገድ ለሕግ ለማቅረብ የተጀመረውን ዘመቻ እንደግፋለንም ብለዋል። የአሸባሪው ሕወሓት ርዝራዦች መንግስት ያስተላለፈውን የእፎይታ የተኩስ አቁም ውሳኔ ለትግራይ ሕፃናት፣ ሴቶችና አርሶ አደሮች ብሎም ለኢትዮጵያውያን ሲል ማቆም እንደነበረበትም አመላክተዋል። ሆኖም ስልጣንን በአቋራጭ ለማግኘትና ኢትዮጵያን ለማፍረስ ሽብርተኛው ቡድን የሚፈጽመውን ወንጀል የኮነኑት አስተያየት ሰጪዎቹም ኢትዮጵያ ህብረቷንና ቅንጅቷን ይበልጥ አጽንታም የጀመረችውን ዘመቻ በማጠናከር የጥፋት ቡድኑ ለህግ መቅረብ አለበትም ብለዋል። መንግስት የህግ የበላይነትን ለማረጋገጥ የግብፅ ተላላኪ የሆነውን የሕወሓት አሸባሪ ቡድንን ለህግ ለማቅረብ እየፈጸመ በሚገኘው ዘመቻ የትግራይ ህዝብ ነቅቶ ከመንግስት ጎን መሰለፍ እንዳለበትም አመላክተዋል። ድሬዳዋ ያለነው የትግራይ ልጆች ቤተሰቦቻችን ናፍቀውናል፣ በግዞት ተይዘውብናል፣ የሽብር ቡድኑ ሕወሓት እየፈጸመ የሚገኘው ወንጀል በጽኑ እናወግዛለንም ሲሉ ገልጸዋል። የትግራይን ህዝብ ለረሃብ ለጦርነት ዳግም የዳረገው ወንድም በወንድሙ ላይ እንዲነሳሳና እንዲገዳደል በማድረግ ወንጀል እየፈጸመ የሚገኘውን አሸባሪውን ሕወሓት ሁሉም ዜጋ እንዲያወግዘውም ጥሪ አስተላልፈዋል። የትግራይ ሰዎች በኢትዮጵያዊነታችን በሀገር ወዳድነታችን የምንኮራና ለሀገር ለሉዓላዊነት መከበር ግንባር ቀደም የሆንን ሰዎች ብንሆንም አሸባሪ ቡድን ስልጣንን በአቋራጭ ለማግኘት ሲል እየፈጸመ በሚገኘው ወንጀል አፍረናል ብለዋል። አስተያየት ሰጪዎቹ ባስተላለፉት መልእክታቸውም ሁሉም የትግራይ ህዝብ ከኢትዮጵያ መንግስት ጎን በመቆም እየደረሰበት ያለውን ሰቆቃ ባጭሩ እንዲቋጭ ኃላፊነቱን እንዲወጣም መልእክታቸውን አስተላልፈዋል።